አድርገን የምነግራችሁ መረጃ ሻይን ኦፍ ዘ ዳርክነስ በጨለማ ላይ ናብራ የተሰኘ ሚኒስትሪ በሰሜኑ ጦርነት ምክንያት ጉዳት ለደረሰባቸው አካባቢዎች በተለይም ኮምቦልቻ እና ከሚሴ ለሚገኙ ገበሬዎች የሚሆን የእርሻ መሳሪያ ድጋፍ አበርክቷል። ድጋፉን በአካባቢው ለሚገኙ ለመሰረተ ክርስቶስ፣ ለሙሉ ወንጌል እና መካነ ኢየሱስ መሪዎች አበርክቷል። በሁሌ ዓለም አቀፍ ቤተ ክርስቲያን በነበረው የርክክብ መርሃ ግብር ላይ የሻይን ኦፍ ዘ ዳርክነስ ሚኒስትሪ አመራሮችን ጨምሮ ጥሪ የተደረገላቸው የተለያዩ የቤተ ክርስቲያናት መሪዎችና እንግዶች ታድመዋል። በኢትዮጵያ የሻይን ኦፍ ዘ ዳርክነስ ሚኒስትሪ አስተባባሪ ሲስተር ፍሬዘር ዘር ሚኒስትሪው በሀገራችን ውስጥ እንግዳ ሆኖ ሳይሆን ቤተሰቡን የሚሰራ ሚኒስትሪ ነው። ትውልዱ ማየትና መታገዝ ያስፈልገዋል ያሉ ሲሆን በዚህም ለበርካቶች እንድንደርስ አግዞናል ብለዋል። እኔ በዚህ አገልግሎት ውስጥ ትልቅ ያየሁት ነገር ምንድን ነው? እሱ ሰዎች ከምንሰጣቸው ገንዘብ ይልቅ ተስፋ ሲያለመልማቸው አይቻለሁኝ። በተለይ እነዚህ ጠዋሪ የሌላቸው እናቶችና አባቶች በመምጣታችን ብቻ ሲደሰቱ ፊታቸውን ሲፈካ አይቻለሁ። በእውነት ነው የምናገረውና ትውልዱ ሰውን ይፈልጋል። እንደውም ከገንዘብ ይልቅ ትውልዱ ሰውን ይፈልጋል እና በየአካባቢያችን ማየቱን እግዚአብሔር እድሉን ከሰጠን በጣም በጣም ብዙ በጓዳዎቿ ብዙ ልብን የሚሰቡ በጣም ችግረኞች በጣም ድሆች አሉና አይቻለሁ። ይሄ ሻይን ኦፍ ዘ ዳርክነስ አገልግሎት ሰዎችን ልብ ሲያቀና፣ ሲደሰቱ፣ ሲስቁ በጣም አይቻለሁ እና ትልቅ አገልግሎት ነው ብዬ ልነግራችሁ ወዳለሁኝ። በመራጉ ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን በመወከል በክብር እንግድነት የተገኙት አገልጋይና ጋዜጠኛ መሳይ አለማየሁ በበኩላቸው ይህ ሚኒስትሪ የክርስቶስ ፍቅር የሚለውን ራዕይ ተፈጻሚ አድርገው አሳይተውናል ያሉ ሲሆን በተግባር የምንታይበት ዘመን እንደሆነም አሳይተውናል። በዚህም ካውንስሉ በማንኛውም መንገድ ከሚኒስትሪው ጎን እንደሚቆም አረጋግጣለሁ ብለዋል። ዘመኑ የሚጠይቀውን በተግባር የምንታይበት በህይወት ተገልጠን የምንታይበት በድርጊት የምንታይበት ዘመን ውስጥ ስላለን ወደዛ ዘመን መግባት አለብን። በንግግር የምናልፈው ዘመን አይደለም። በንግግር የምንሸውደው ዘመን አይደለም። በተግባር በማሳየት ብቻ የምናልፈው ዘመን ውስጥ ስላለን ያንን በተግባር እያሳዩ ስለሆነ ይሄ ሚኒስትሪ በጣም ደስ ብሎኛል። እንደ ኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሁልጊዜም ካውንስሉ ከጎናችሁ እንደሚሆን በዚህ አጋጣሚ ለመግለጽ እወዳለሁ። ከሁሉ በላይ ደግሞ የኢቫንጀሊካል ቲቪ ይሄ ሚዲያ ሁልጊዜም ከእናንተ ጎን እንደሚሆን ላረጋግጥላችሁ እወዳለሁ። ከኮምቦልቻና ከሚሴ በመምጣት ድጋፉን የተቀበሉት የአብያተ ክርስቲያናት መሪዎች ከክርስቲያን ዜና ጋር በነበራቸው ቆይታ አካባቢው ላይ ተፈጥሮ ከነበረው ችግር አንጻር ስለተደረገው ድጋፍ ምስጋናቸውን አቅርበዋል። ከሌሎቹ አካባቢዎች በተለየ ሁኔታ ለሰሜን ትኩረት በመስጠት ወይም ቅድሚያ በመስጠት ሻይን ኦን ዘ ዳርክነስ ስላሳየን ፍቅርና የወንጌል አጋርነት ከልብ ልናመሰግን እንፈልጋለን። ይህን እድል ካገኘን የእግዚአብሔር ቃልም እንደሚል እግዚአብሔርን ከምናመልክበት መንገድ አንዱ ባልቴቶችን መርዳት ነው ይለናል የእግዚአብሔር ቃል። ምናልባት የእግዚአብሔር ቃል ባልቴት የሚለው ከእድሜ መግፋት ከእድሜ ትልቅነት ቢሆንም ዞሮ ዞሮ ሊገልጥ የሚወደው ብዬ አምናለሁ አቅም ማጣትን፣ እንደ ልብ ሮጦ አለመስራትን፣ እንደ ልብ ሀሳብን አለመግለጽን፣ እንደ ልብ ውጤታማ አለመሆንን ነው እና ከዚህ ከጦርነት የተነሳ ደግሞ በዛ አካባቢ ያሉ አርሶ አደሮች በጣም ተጎድተዋል። እንደ ልባቸው እንዳይሄዱ፣ እንዳይሮጡ፣ እንዳይሰሩ፣ እንዳያመርቱ፣ እንዳያርሱ፣ እንዳይወቁ ሆነዋል እና እግዚአብሔር በሰጠን በዚህ እድል እነሱ ጋር እንደርሳለን። ስለዚህ ጌታን እያመለክን ነው። እነሱን ስናገለግላቸው ጌታን እናመልካለን። ሰላም ለእናንተ ይሁን። ዳንኤል እባላለሁ ከሻይን ኦን ዳርክነስ በጨለማው ላይ እናብራ። በዚህ ፕሮጀክት ላይ የተለያዩ ስራዎችን ለማህበረሰባችን ፍቅርን ትህትናን ለማሳየት እየሰራን ነው። በእነዚህ ስራዎች ላይ እስካሁን ወደ 89 ፕሮጀክቶችን ሰርተናል። በየወሩ አዛውንቶችን፣ ጧሪ የሌላቸውን አዛውንቶች በመደገፍ ቤታቸውን በመስራት ስራ የሌላቸውን ደግሞ እናቶች፣ ሌሎችንም ደግሞ እንዲቋቋሙ በማድረግ ይህንን እስካሁን እግዚአብሔር ረድቶን ይህን ስንሰራ ነበረ። አሁን ደግሞ ሌትስ ሊፍት አፕ ኢትዮጵያን ፋርመርስ ብለን ገበሬዎቻችንን እናንሳ እናዘምን ብለን ፕሮጀክት ጀምረን ነበር የዛሬ 6 ወር። እሱን ፕሮጀክት አጠናቀናል። በዚህ ፕሮጀክት ለተባበራችሁን ሁሉ እግዚአብሔር ይባርካችሁ። በዚህ መሰረት ለገበሬዎቻችን የውሃ ፓምፕ፣ ዋኪንግ ትራክተር፣ ማጨጃና መውቂያ ማሽኖችን ለሁለት ቦታዎች ላይ ከሚሴና ኮምቦልቻ ላሉ ገበሬዎች ዛሬ ኦክቶበር 8 2022 ላይ አስረክበናል እና በድጋሚ በጣም በጣም ላመሰግናችሁ ከጎናችን በሀሳብ በማበረታታት ገንዘብ በማዋጣት ለቆማችሁ ሁሉ
جگاره که هم سگنالو گذاری بار کاتشو بعد این دکمون سهولتانی فیزلای بزیم انجد گفته و چرچنی نیتوبیان گفته وچ لمازمن و همه تندی بچه زنده بگاو دیار سوسای هون و همه طول سوستی ما رسندیشلو اوها یال لچو کبابی ونز نوراچو بونزومه دکم میشلو گفته وچن یه وها پامپ مگزات گفته وچ خلته سوستی مامرت اندیشلو و همه رسواتشون دید اگمو که زب حالا دگمو هاگر اندید اگمو یه مارگ کدالن لذی سرال دگمو اندیت توابرون بته تنان دیگالن لذی یه ردانین یه ردانن زیافیرن چیکار کیم سگنالو خلچوم زیبی بارکاتو تبارکو دانیل کشاینون دارکنس مسگنالو